አረ ጉዴ ጉዴ። አው እንዴ ጫኔ ምንድነው እንዲ ኳሻኮር ያለበት ህፃን ይመስልከው? ኳሻኮርማ ሲደላ ነው። እንደለመደብ አፍንጫህን እስከ ያለብ በልተ እንዳይሆን ባክ። አይ ደሃና ድመት ያበጠ ነው የሚሞተው ሲባል አልሰማህም? በስመ አብ በል ያምማ ማረት ነው የሰይጣን ጆሮ ይደፈን። እንደዚህማ ይባላል። ቆይ ዶክተሮቹስ ምን አሉ? አይ አልታወቀም ገና። ብዙ ምርመራ አድርገውልኛል። ያልሰጠውት ነገር የለም። ደም፣ ሽንት፣ አክታ፣ እስክስታ ሁላ አስወርደውኛል ብታይ። የእርግዝና ምርመራስ? ወይ አንተ ደሞ እስኪ ተው። እያየሽው ምጥ ላይ አለ እኮ ነው የሚመስለው። ምጡማ አለ። ወደ ላይ ነው እንጂ የሚያስምጠኝ። አለ አለ አለ። እሺ ደህና አላችሁ? በጣም የሚገርም ነው። It seems like you're pregnant. አላልኩሽም? አምላኬ ምን አርጌ ነው? ምን በድዬ ነው? እንደው ምን አይነት በሽታ አልጣልክብኝ እንደው። ባክ ተረጋጋ። በቃ አንድ የማቋሪ ፎጌሽ ያለ እሱ ጋር ወስድህና አሽቶ ያፈርጥልሃል። ኖ ኖ ኖ ኖ ኖ፣ እንደዛማ አይሆንም። ይሄ ከተነካካ ከማሊግነንትነት ወደ ጀነራል አንጃይተር ዲስኦርደርነት ነው የሚቀየረው። ከዛ በኋላ በቃለት ማለት ነው። አረ እንደው ምን ይሻለኛል? አይዞ ጫንዬ፣ እግዜሩ ሳይደግስ አይጣላም። ዶክተር ምንድን ነው ሆድ ውስጥ ያለው ነገርየው? ማሊግነንት ፕሪግነንሲ ይመስላል። ማሊግማት? አሃ ይሸታል ማለት ነው። ማሊግነንት ነው ያልኩ። የሆነ እየተጠራቀመ እየተደራረበ ያደገ ክፉ ነገር ይመስላል። አውቄዋለሁ፣ በገዛ እጁ ነው። ጫኔ ተው ይቅርብህ፣ የራስህን ኑሮ ኑር። የተልባ ከተማ ለውጥና ነውጥ ወሬ ይቅርብህ፣ ያሳምመሃል ስለው ነበር። ስለ ሽሮና በርበሬ ሽንኩርት ዳቦ ማሰብ ትቶ ተልባ እንደሆነች ተልባ እንደሆነች እያለ በጆሮ ሲሰበስብ ከርሞ ይኸው ተልባ ከተማን አርግዞ አረፈው። አረ ጋሜ በፈጠረ ተው። ዶክተርዬ እና ምን ተሻለኝ? እንዴት ነው የምገላገለው? በእሽልም ታውጣኝ በልባክ። መፍትሄው ውጪ ሄዶ መታከም ብቻ ነው። ከዚያም በቀን 3 ሰላማዊ ሰልፍ ማድረግ አለብህ። ብዙ ሰው ሄዶ ዲያስፖራ ሆኖ ሲፈወስ አይቻሉ። ሄደህ በአፋጣኝ ውጪ ካላስወጣኸው እያደገ ሄዶ ሊገል ሁሉ ይችላል። አጨማለቀው። ሰበር ዜና! አንድ የተልባ ከተማ ነዋሪ በሀገረ ሙቀጫ እያነጋገረም ነው። ሆዱ ውስጥም ተልባ ከተማን አዝሎ የተገኘው ሰውም ውዝጋቤ ፈጥሯልም። ግማሹ ምን አግብቶ ነው ሲል፣ ሌላው ምን ገብቶበት ነው ብሏልም። ያስወርድ እና ይውለድ በሚል መሃልም ክፍፍል ተፈጥሯልም። ጫንዬ ይቺን ትንሽ ፉት ትበላት። ይቅርብኝ ይቅርብኝ። ጠግቤያለሁ። አንቺ ደግሞ ምን ሆነሻል? ሞልቶ እንዲፈነዳ ነው እንዲ አጥሚት የምትሰጪው? ከሆስፒታል ከወጣ ምግብ መች በላ? እስከ ዛሬ በጆሮ የበላው መች አነሰው? ይልቅ ምን እናድርግ? የውጭ ሕክምናው ዶላር ይጠይቃል። አይ ዶላር አትበል፣ ዶላር አትበል። እሱ ቃል ያሳምመኛል። አትበል አትበል። ዶላርማ ሁሉንም ነው ያሳመመው። ባለሱቅ፣ እስቲ አንድ ለስላሳ ስጠኝ። ዶላር አለ? የምን ዶላር? እኔ ከዚህ በኋላ በዶላር ነው የምቀበለው። አታየውም እንዴ? የሀገር ውስጥ ብር ተንዶ ሊገለኝ እኮ ነው። ለአንድ ማስቲካ ሁለት ጋሪ ብር ይዘህ እየመጣ አረበናት አረበናት። እና አህዮቼን ስራ ልታሳጣቸው ነው እንዴ? ኧረ አንተ ደግሞ ቄራ ውሰዳቸዋል። እንግዲህ ሞቴን አምኜ መቀበል ነው። ጠይ ይገርማል። የሀገረ ሙቀጫ ዲያስፖራና የተልባ ከተማ ነዋሪ በሽታን እየተቀባበለው ነው። አረ እንዲያውም እንዳንተ ያረገዙም እየተገኙ ነው። እንዴ ጎፈንድሚ ብንጀምር እኮ በአጭር ቀን ውስጥ ዶላሩ ይገኛል። ጎሽ ጥሩ መላ መጣ። እኔም በቲክቶክ እርዳታ ሰበስባለሁ። በፍጹም እሞታታለሁ እንጂ ተረጂም አሉን። መላው ሀገረ ሙቀጫ ተረጂ አይደል እንዴ? ምን ያሳፍራል? ሳንረዳ መች ኖረን እናውቃለን? አላደርገውም። ተርበንም በጠን ያልቀንም ቢሆን ከእርዳታማ መላቀቅ አለብን። ስለማን ነው የሚያወራው?
እኛ እኮ እየተረዳዳን ከውጭም እየተረዳን የኖርን ህዝቦች ነን። የምን ደርሶ ኩራት ነው? አይሆንም አልኩኝ አይሆንም። ስንዴ በተረፈበት ዘመን እኔ ተረጂ ሆኜ አገሬንም አላሳጣም። ወይ ጉድ! ስንዴ የት እንደገባ አልሰማህም? So you have a lot of hungry people in this country? Yes. And you made this grain right here? Yes, yes, yes. And you don't want to feed your own people? Yes. But you want to sell it to me so few people can get the profit? Yes, yes. Brilliant. We have a deal. ጫንዬ የሞት አፋፍ ላይ እኮ ነህ። የሞቱ ማማረጥ የለም። እየጠላኸውም ቢሆን ኩራትህን ወጥ አድርገህ በቅድመ ህይወትህን አትርፍ። እንዴ ደግሞ ለእኛም ቢሆን አስብልን እንጂ አንተን አተን ለምን በሐዘን እንኑር? እሺ ግን ነብዩን ጥሩልኝና እሱ እሺ እጁን ይጫንብኝ። ሰውዬ ጋኔል አይደለም እኮ የያዘ፣ ገንዘቡ ይገኝ እንጂ ፈታ ወጣ ቀምቀም እናደርጋለን። ተልባ ከተማ የቱሪስት መስህብ ሆነች። በርካቶች ከተማዋን ያረገዘውን ቅርሰኛ ግለሰብ ለማየት እየጎረፉም ነው። የተልባ ከተማ አስተዳደር በሳምንቱ በቱሪዝም ዘርፍ በርካታ ዶላር መገኘቱን ገለጸም። ባካችሁ ወገኖች አትለፉን፣ ባካችሁ እየሰጣችሁ ታሞብን ነው የምችሉት ነው ያቅማችሁን፣ ባካችሁ ባካችሁ ለወንድ ልጅ አምላክ ብላችሁ 50 100 200 ይቻላል፣ ያቅማችሁ ነው ባካችሁ ባካችሁ። እህቴ አትለፊ ወንድሜ፣ ባካችሁ የተቻላችሁን ያህል እንድትረዱ በዚህ መኪና ላይ እንጠይቃችኋለን። እንደ ጫኔ እንዳትሆኑ የሶስት ጥቁር ጆሮ ጭንቅላት ያሳችሁ። ውዴ አታምኝም፣ በ12 ሰዓት ውስጥ 6 ዶላር ብቻ ነው የተለገሰው። ወይ ዲያስፖራ፣ ይሄኔ ለ180 ቢሆን ይረባረቡ ነበር። አረ ጭራሽ ጫኔ እንዳይታከም ለማድረግ ጎፈንድሚም ከፍተዋል። ምን ይሁን ብለው አገረ ሙቀጫን በዓለም መድረክ እያሳጣ ነው። ዝም ብሎ በኩራት ይሙት ነው የሚሉት። ወይ ጉድ! ሰው እንዴት ተበላሽቷል! አንተ ምን ይሄ ብቻ! ጫኔ ሀብታም ነው፣ መኪናውን ሽጦ ይታከም የሚል ቅስቀሳም ጀምረዋል። ግፈኞች ናቸው። ተው ጋሜ፣ እኔ ጋር ግን የምስራች አለ። ጫንዬን ሆድ ሊተነፍስ ነው በለው። ምን ተገኘ? 220,000 በቲክቶክ ተሰብስቧል። አትይኝም? ሙት! በጣም የሚያኮሩ ወጣቶች ናቸው። ገንዘቡን እንዲልኩ ልንገራቸው። በቃ እኔም ሄጄ ለጫኔ የምስራችሁን ላብስረው። ሄሎ አለምነሽ፣ በእውነት የሚያኮራ ስራ ነው የሰራኸው። መረዳዳት ለመቼ ብለሽ! ሳምንቱን ሙሉ ቀን ከሌት ነው የለፋችሁት። አዎ ለፍተናል፣ እንቅልፍ ሁሉ አልተኘውም። እና ብሩን መች ነው የምትልከው? የምን ብር? ለጫኔ የተሰበሰበውን ነዋ። እሱማ የለም። ምን አልክ? ምን እያልከኝ ነው? አሁን የሞራል ድጋፍ ላይክ እየሰበሰብኩ ነው። እሱ 100,000 ሲደርስ ፎቶ አንስቼ ይልክልሻለሁ። ያመሃል እንዴ? ብሩስ? እሱማ እንደማይድን ሲነገር ያው እኔ በላሁት። እኔ በላሁት? ኧረ እባክህ ችግር ገጠመኝ አጠፋሁት ቀን ስጡኝ ነው የሚባለው። እናቴ ትሙት በልቼዋለሁ። እኔ ብቻ አይደለሁም፣ እንደውም ለሌላውም ትምህርት ይሆናል። መሳደብ ካለባችሁ ተሳደቡ፣ አንቺም ስደብኝ፣ ሌላውም ከፈለገ ገብቶ ይስደብኝ። ወቸው ጉድ! አትዘኑ፣ የቻላችሁትም ሞክራችኋል። በቃ እኔ ቀኔ ስለደረሰ ነው፣ ደግሞ የኔ ጥፋት ነው። የዚችን የተረገመች ተልባ ከተማ ለውጥና ነውጥ መስማት አልነበረብኝም። አርፌ ኑሮዬን ብኖር ይሻለኝ ነበር። ጫንዬ እንደዚያ ይባልም፣ አሁን ተስፋ አለን። በቃ አብቅቷል። ከነ ሸክሜ ማሸለብ ነው የምፈልገው፣ እረፍት ነው የምፈልገው። ጋሜ ወንድሜ ቀብሬን በደንብ አስፈጽምልኝ፣ ይህንን ብቻ ነው የምለምን። ኧረ ተው እንደዚያ ይባልም። 40 እና 80 ደግሞ አልፈልግም። በየዓመቱ ግን ጸዲቅ እያደረጋችሁ አስቡኝ። መቼም ከዚህ እርግማን ጋር ገነት እንደማልገባ አውቃለሁ። በጸሎት አስቡኝ። እንግዲህ በቃ ተሰናበቱ። አይሆንም ሄድኩ ወንድሜ። አጠቀነካ ዶክተሩ ጠነካ ብላል። እንዴ ምንድን ነው አታ? ለካ ረስቸው ሳላራ፣ ለካ 3 ሳምንት ሆኖኛል። ይሄ ነው ሊግባት ማለት? ኧረ እንደው አንጃይተር ይዞ በደፋ ይሄ ዶክተር ዋሽቶናል ማለት ነው። ምንም የሚያውቀው ነገር የለም።